نحن قوم أعزنا الله أعزنا الله بوجنا ليلاكن الله يلاكن الله نحن قوم أعزنا الله. إيه مثل ملكة بانوراما يبالال سلطان محمد الفاتح يا نبياتنا صلى الله عليه وسلم حديث كونستانتينوبول تكفت اللاشو يعني كونستانتينوبول تكفت يزا سرائت مري منين يا مارانو وتدرس منين يا مارانو يالو تن حديث سمتو بركاتا كتدرجو مكراوش تكيتا ما يهونو مكرا يدرجو محمد الفاتح كونستانتينوبول كفتو سيجابا يالون مياسا يهونا سيينتنو بزوري امتن محمد الفاتح كونستانتينوبول كمكفتو باتي فنبيات صلى الله عليه وسلم زمن ينورو صحابوش وكين نبي صلى الله عليه وسلم حديث تقبروا يتبالوا مرتو تب امير لمون مرتو تادر لمون يمكروا خباس من تنميون مكراوش من برو ان ابو ايوب الانصاري يمكروا ان عبد الله بن عمر يمكروا بن محمد الفاتح كسبة في تدربوا مكراوش كله قاطعنا بحالة የሁሉም ነገር የሁሉም ሙከራዎች ጥቂታማ ያለ መሆን ምክንያት ምን እንደሆነ ረጅም አመታት ሲያጠና ቆይቷል። በሃያ ምናምን አመቱ የዚህ ራዕይ ባለቤት ሆነ። መሐመድ አልፋቲ ይህንን ጥያቄ ለመመለስ ያደረገው ዝግጅት በጣም ረጅም ዘመን የፈጀ ነበር። አምስት ቋንቋዎችን ማስተር አድርጓል። የአረብኛን፣ የእንግሊዘኛን፣ የላቲንን፣ የተርኪሽን እና ሌላንም ቋንቋ ጨምሮ አምስት ቋንቋዎችን ለመግባብ ያክል ማወቅ ሳይሆን ማስተር አድርጓቸዋል። ለዚህ ምን ያክል ዝግጁ እንደነበር ነው የሚያሳየው። محمد الفاتح አምስት የውቀት ዘርፎችን ማስተር አድርጓል። የጂኦግራፊ ውቀት አዳብሯል። የሂስትሪ ውቀት አዳብሯል። የአስትሮኖሚ ውቀት አዳብሯል። በርካታ ውቀቶችን ካዳበረ በኋላ እንዴት አድርጎ ከሱ በፊት የነበሩ ሙከራዎች የወደቁበትን ስኬታማ ያልሆኑበትን ምክንያት ካገኘ በኋላ በቂ ዝግጅት አድርጎ ይህንን ትዕይንት ለማሳየት በቅቷል። ወደዚህ ቦታ ሲመጡ መንገዳቸው ላይ የሚደርስባቸውን ችግር ቀድመው ገምተው አውቀው ስለነበረ ለዛ ተገቢው ዝግጅት እዚህ ቦታ ከመድረሳቸው በፊት አድርገዋል። ለምሳሌ ያክል ደረቅ መሬት ላይ ሰራዊቱ ከተጓዘ በኋላ የሚገጥመው ትልቅ ባህር ውሃ ነበር። ከሱ በፊት የነበሩ ሙከራዎች ያንን ባህር በመሻገር ሂደት ላይ በሚገጥማቸው ችግር ነበር ስኬታማ መሆን የተሳናቸው። መሐመድ አልፋቲህ ትልቅ መርከብ ደረቅ መሬት ላይ እንዲገነባ አደረገ። ባህሩ አካባቢ መገንባት ስለማይቻል ያንን መርከብ ወደ ውሃው እንዴት እንዳመጡት የሚያሳየ ታሪክ እጅግ በጣም አስገራሚ ነበር። እንጨቶችን እየቆረጡ በጣም ብዙ ኪሎ ሜትሮችን ብዙ መቶ ኪሎ ሜትሮችን እንጨት እየቀጣጠሉ እየደረደሩ መርከቡን እዛ ላይ አስቀምጠው ዘይት ቀብተው እዛ ላይ ያንሸራተቱ ያንን ሁሉ ርቀት ትልቅ ግዙፍ መርከብ ገንብተው ውሃው ድረስ እየገፉ ይዘው የመጡበት ሁኔታ ነው። ከዛ ወታደሩ ያለ ችግር በዛ መርከብ ውሃውን መሻገር ችሏል ማለት ነው። በጉዟቸው ላይ የሚያስፈልጋቸውን ትልቅ አጣብቂኝ ይፈታላቸው የሚችል ግለሰብ ኮንስታንቲኖፖል ውስጥ እስር ቤት እንዳለ መረጃ ነበራቸው። መሬት ለመሬት ቦርብረው እንዴት አድርገው ያንን እስረኛ ከዛ እስር ቤት እንዳወጡት የሚያሳየው ታሪክ እጅግ በጣም አስገራሚ ታሪክ ነው። ያንን ሁሉ ካደረጉ በኋላ መጨረሻ እንደምትመለከቱት መተው አጥሩ ጋር ይደርሳሉ። እንደምታዩት ከላይ በጣም አስገራሚ የሆኑ ቀስቶች እየዘነቡባቸው የእሳት ድንጋዮች ከጀርባ ወደዚህ እየተወረወሩባቸው ነገር ግን ይሄ ከዚህ የመጣው ሰራዊት እዚህ ጋር እሳት እየወደቀበት ቀስት እየወደቀበት እንዴት አድርጎ አጥሩን መደርመስ እንደቻለ ነው የምናየው። እያያችሁት ነው አጥሩ ተደርምሶ ወታደሩ እንዴት እየገባ እንደሆነ። ዛሬ እዚህ ውጤት ሆኖ ነው ኢስታንቡል ከተማ እጅግ በጣም ውብ እጅግ በጣም የሰው ልጅ የሚከበርበት ሰው ስለሆነ ብቻ ፍትህ ምናምን እኩልነት የምንላቸው ነገሮች በአንጻራዊነት በተሻለ መንገድ የሚታይባት እጅግ በጣም ውብ ከተማ ሆና ብዙ የተበደሉ እጅግ ብዙ ይህ ችግር የገጠማቸው ሰዎችን አስጠልላ መኖር የምትችል ከተማ ሆናለች። ይህ ሁሉ እንትን ያስፈልገውን መግዘ ያው بسم الله الرحمن الرحيم ያው የፔጃችን ተከታታዮች የምትመለከቱት የመሐመድ አልፋቲህ
بانوراما يتسنيو كإستانبول نو عندما تشن بن ملك ياو يا كرب النجار بتام جيجار جنا مسكن ولا ياو عندما تملك تدكون جو يا هيستريون وين دمو تجمع تون بزيه ملكو أسكام تولنا تاريخون سوو تشن الردود يا جيزيو ينبرو يا ترف كتورنا تترفو يعندنا نجارو تشن بموزيه ملكو أسكام تاوتا يتكررون دمو بندي هنا تملكو لسوون دي معروفة ياو አስቀምጣውታል ያው በዚህ መልኩ የኢስታንቡል ቱሪስታውን ያደረሰንን ቢን መሊክን እጅግ አድርጌ በፔጃችን ስም አመሰግናለሁ የተቀሩ አንዳንድ ቪዲዮዎችን እንድትመለከቱልኝ ኮዲው ጋብዛለሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ኑር ባላካል በነብዩ ሱና يملس الكبرو زاري من دقنا هاي كرم يام غيزي تعلق مرونو ياغ من ياهي وطل ونكزو فانو هاي كرم يام غيزي تعلق مرونو ياغ من ياهي وطل ونكزو فانو اجمي مولو كرف تنجزنا لنا بواكي الله يام كرم دقنا Give me more, look at me tonight.